ያለድሜ ጋብቻ በቃ ሴቶችን ከወንዶች እኩል እንደማያደርግን ነገር ነው አንሽ መታጨቱ የተካሄደው እንዴት ነው በአካባቢያችን ወግ ልማድ ወይም ባህል ስለሆነ ያንን መሰረት በማድረግ ዘመዶቼ ልጅና አባ ያለው በሚል አባባል ነው የተካሄደው ሽማግሌዎች በመምጣት ለአባቴ መናገር ወይም በመጠየቅ ነው የተካሄደው ይህን ነገር ደግሞ እንዲቀር ያደረገልኝ ምንድነው የሴቶች ማህበር ከሴቶች ክበብ ጋር በሚያደርገው ግንኙነት እኔ የሴቶች ክበብ አባላት ነበርኩኝ ከማገኘው ከዚያ ትምህርት በዚያ የተነሳ ነው እንዲቀርልኝ የተደረገው አንድ ሰው ያለ እድሜ ጋብቻ ከተዳረ ትምህርታችንም ወደ ኋላ እንደሚቀር የቤታችንነት ስሜት ሁልጊዜ እየተሰማን እንደገና ደግሞ እኛ ራሳችን ከልጅነት ሳንወጣ የልጆች እናት እንደምንሆን ተጨማሪ ምንድነው ለተለያዩ በሽታዎች በጤናችን በኩል እንደሚገጥመን ነው። ለምሳሌ እንደ ፌስቱላ እንደ ማህፀን በሽታ የተለያየ ይሄ ሴቶች ማህበር የሚሰራው ስራ ምንድነው ያለ እድሜ ጋብቻ በተመለከተ ነው። በአካባቢያችን እንዳይፈጠር ሴቶች ካለ ፍላጎታቸው ይህ ነገር እንዳይከሰትባቸው ይሄን የገባሁበት ምክንያት ምንድነው? ስለደረሰብኝ ነው በራሴ። ሌሎችም ምን ይጣ እንዳይደርሳቸው ነው። እኔ ማግባት የምፈልገው ሰከንዳሪ ትምህርት ቤት ነው የማረው። ከዚህን አጠናቅቄ ወደ ዩኒቨርሲቲ ሂጄ ልጆች ደግሞ መውለድ የምፈልገው ሁለት ልጆች ነው መውለድ የምፈልገው።